ሰላም እንደምን አላችሁ? ቅዱሳን ባለብ ዙሪያ ያላችሁ ሰላም ሰነበታችሁ። ጌታ ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ያድናል። የእግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ ከእናንተ ጋር ደግሞ ይሄን እድል እግዚአብሔር ስለሰጠኝ ጌታን አመሰግናለሁ። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ኢየሱስ ከዘላለም እስከ ዘላለም የተባረከ ይሁን። በሕይወት ነው እንድንኖር እግዚአብሔር ምሕረትን አደረገልን። እግዚአብሔር ጸጋን ሰጠን። እግዚአብሔር ሰላምን ሰጠን። ከሱ የተነሳ አለን እንኖራለን። ወደፊትም ደግሞ እግዚአብሔር ያኖረናል። እግዚአብሔር አምላክ በሕይወታችን እግዚአብሔር ስንፋሳችን ቀጥሎ እነሆ በሕይወት እድሜያችን ላይ እድሜ ጨምሮ ምሕረቱን አብዝቶልን አለን በሕይወት። ጌታ ኢየሱስ ይባረክ። ከሁሉ በላይ ወገኖቼ ሆይ በክርስቶስ ኢየሱስ በመሆናችሁ ደስ ይበላችሁ። የኢየሱስ ስለሆናችሁ የጌታ ስለሆናችሁ እግዚአብሔር በልጁ በኢየሱስ ክርስቶስ ስላጸደቀን እነሆ ስራችን ስለሰራ እግዚአብሔር ስላዘጋጀልን ክብር ታላቅ ደስታ በሰማይ አገር ስላለን ወርስ ስላለን በሰማይ በዚህ ምድር ላይ አለን በሰማይ እግዚአብሔር ለእኔና ለእናንተ ትልቅ የሆነ ርስትን አዘጋጅተዋል። ስለዚህ ልባችን ባለበት ደግሞ መዝገባችን በዛ ስለሆነ ሁልጊዜ በጌታ ልንጽናና ይገባናል። የጌታ ስም የተባረከ ይሁን። ዛሬ የእግዚአብሔር ቃል ከእናንተ ጋር አካፍላችኋለሁ። እግዚአብሔር ስሙ የተባረከ ይሁን። አዲሶች እንኳን ደህና መጣችሁ፣ ዌልካም እንላለን። ኢየሱስ ክርስቶስ በጣም ይወዳችኋል። ስለ እናንተ ሞተዋል። በእሱ በማመን ደግሞ የዘላለም ሕይወት ማግኘት ትችላላችሁ። እሱን እመኑ፣ የዘላለም ሕይወት ታገኛላችሁ። በክርስቶስ ኢየሱስ ያሉ ሁሉ አሁን ኮነኔ የለባቸውም ይላል ሮሜ ምዕራፍ 8 ቁጥር 1 ላይ ሲናገር። ስለዚህ እግዚአብሔር አምላክ ምሕረት አድርገዋል። በክርስቶስ ኢየሱስ በኩል የሚመጡትን ሁሉ ይቀበላቸዋል። በኃጢአት ስርየት ያገኛሉ፣ ልጅነት ያገኛሉ፣ ከዛም ደግሞ ጸጋውን ደግሞ ይካፈላሉ። መንፈስ ቅዱስ ደግሞ ጸጋ በእኛ ህይወት ይሰራል ማለት ነው። እግዚአብሔር ከዘላለም ሞት ከዘላለም ስቃይ ያድናል። ጌታ ኢየሱስ ይባረክ። አንዳንድ ጊዜ ሰዎች የሞተን ሰው ወይም ደግሞ በህይወት ከጌታ ጋር የሌለውን ሰው ሲሞት ነፍስ ይማር ይላሉ። እኔ ግን ያንን አልቀበልም። እኔ ግልጽ የሆነ አቋም አለኝ። ነፍስ ይማር የሚባለው ገና በህይወት እያለ ሰውየው ነፍሱ እንዲምር መንፈስ ቅዱስ ወይም ደግሞ የእግዚአብሔርን ቃል መስበክ አለብን። ሰዎች እንዲድኑ ወንጌል መሰበክ አለበት። ሰዎች ሲያምኑ ከዘላለም ሞት ከዘላለም ጥፋት ወደ ዘላለም ሲኦል የሚሄዱበትን እግዚአብሔር ህይወት ሰጥቶ የዘላለም መንግስት ወራሽ ወደ መንግስተ ሰማያት እንዲመጡ ያደርጋል። ኢየሱስ ክርስቶስ የሌለው ሁሉ ህይወት የለው። መጽሐፉ እንደዛ ይለዋል። ህይወት ያለው ክርስቶስ ያለው ህይወት አለው። ክርስቶስ የሌለው ህይወት የለው። ስለዚህ ኢየሱስ ክርስቶስ ያስፈልገዋል። ለዘፋኙም በለው፣ ለአገር መሪም በለው፣ ለማንኛውም ለወንድምህ ለእህትም በለው፣ ለአባትህ ለእናት በለው፣ እሱ ወንጌል ካልሰማ ይጠፋል። ስለዚህ ወንድሜ አንቺ እህቴ እነሆ እዳ አለብን። ወንጌል ለማዳረስ ቤተሰቦቻችን፣ ሀገራችንን፣ ህዝባችን፣ የታወቁ ሰዎችን ከምናዝን ሙተው አሁኑን ወንጌል መስበክ አለብን። ጌታ ኢየሱስ ክርስቶስን ደግሞ ተቀብለው ሲሞት ደግሞ እረፍት ነው የሄዱት። እነሱ ወደ ዘላለም መንግስት ነው የሄዱት። ነፍስ እረፍት አይባልም። እነሱ ኦልሬዲ ነፍሳቸው የምታርፍበት ጌታ አዘጋጅላቸው መንግስተ ሰማያት የሚባል ጌታ አዘጋጅተዋል። ገነት ይባላል፣ ወይም ገነት ማረፊያ ቦታ ነው። ኢየሱስ ክርስቶስ ጌታ በሰው አይን ያልታየ በሰው ጆሮ ያልተሰማ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀ ኦ ሃሌሉያ። እነሆ በክርስቶስ ኢየሱስ የተዘጋጀላችን የተዘጋጀልን ያንን ደግሞ ዘላለማዊ መንግስት የምኖር ሰው አንድ ቀን ሁላችን በአየር ላይ ተነጥቀን ከጌታ ጋር የበጉ ሰርግ ከተካፈልን በኋላ ከእሱ ጋር ደግሞ እነሆ የሰርጉን ተካፋይ ሆነን ወደዚህ ምድር ደግሞ እንመጣለን ለአንድ ሺህ ዓመት። ከዛ በኋላ ሂደን የምንገባበት መንግስተ ሰማያት ይባላል። አሁን ግን መቆያ ነው። አሁን ግን ሰዎች ሁሉ የሚያርፉበት ተስማሚ ሁሉ ነገር ያለ ቅዱሳን ሁሉ ያሉበት ብዙ የምንወዳቸው የምናፍቃቸው አገልጋዮች እግዚአብሔር ሰዎች ቤተሰቦቻችን በጌታ እንቅላፍት የሄዱት ሁሉ እህቶቻችን ወንድሞቻችን በጌታ የሆኑ እናትና አባቶቻችን ሁሉ እናገኛለን። እዛ እናገኛለን ገነት ላይ እና የእሱ መጽናናት የምንጽናናበት በጣም የምንደሰትበት የምንዘምርበት ዝማሬ የተሞላበት መላእክቶች ቅዱሳን ሁሉ ያሉበት ነው። እግዚአብሔር ይመስገን። እግዚአብሔር ግን መጨረሻ ከእሱ ጋር ብቻ እንድንኖር እግዚአብሔር ይፈልጋል። ከእርሱ ጋር ለዘላለም ዓለም በአዲሲቱ ኢየሩሳሌም እግዚአብሔር በሰራለን ሃሌሉያ ቅድስት ሀገር እኖራለን ለዘላለም ዓለም። ለዛ ነው መጽሐፍ ቅዱስ ሲናገር ጻድቃን እነሆ በአባታቸው መንግስት እንደ ፀሐይ ያበራሉ። በገነት አይደለም ለዘላለም የምንኖርበት የምናበራበት። ኦ ሃሌሉያ እየተዘጋጀልህ ወንድሜ የተዘጋጀልሽ እህቴ፣ ከአሁኑ መከራ ከዚህም ካለፍሽበት ከምታልፊበት መከራና ስቃይ ቢመዛዘን ያንን ክብር ቢመስል የለም። ስለዚህ ወንድሞቼ እናቶቼ ልናስተውል ይገባናል። በተለይ አማኞች ነፍስ ይማር አይባልም። ማንም ሰው ወደ ሙታን ዓለም እየሄደ እንዴት ነፍስ ይማር? መቼ ነው የሚምረው? ከሞተ በኋላ አይማርም። ኖ እዚህ ላይ ነው እያለ ሰው በክርስቶስ ኢየሱስ ካለ ካመነ አሁኑኑ ድኗል ይላል። እዚህ ምድር ላይ ፕሮሰስ የለውም። ሲኦል ላይ ፕሮሰስ የሚባል የለም። ወንጌላችን እውነት ነው የምንናገረው። ጌታ ይመስገን። ታዲያ ክርስቶስ ለምን ሞተ? ታዲያ እኛ ስለምን ወንጌል ሰብካለን? ገጠር ለገጠር ሪስክ ያለበት ቦታ እየሄድን ወንጌል ሰብካል ሰዎች እንዲያምኑ ሰዎች አምነው የዘላለም ሕይወት እንዲያገኙ ቢሞቱ መንግስተ ሰማያት እንዲወርሱ። ታዲያ እንደዛማ ከሆነ ሰው ሁሉ ይገባል ካላችሁ ክርስቶስ ለምን አለቀሰ? ለምን ሞተ? መስቀል ሞት ሞተ።
ቀልዳላችሁ እንዴ? ስለዚህ እኔ ያስኩት መጽሐፍና የእናንተ መጽሐፍ ይለያያል ማለት ነው? መጽሐፍ ቅዱስና እንደዛ ብሎ ይናገራል። እና መጽሐፍ ቅዱስ ሰው በክርስቶስ ኢየሱስ ካለ ዳግመኛ ከተወለደ የዘላለም መንግስት ይወርሳል ይላል። ከዛ በኋላ በጽድቅ መኖር ይጠበቅበታል። አዎ። እና ጌታ ኢየሱስ ክርስቶስን ይዞ ግን በጽድቅ ካልሆነ ይጠፋል ሰውየው። እንዲሁ ለምን? ክርስቶስ ኢየሱስ የሞተለትን ጌታ መከተል የእሱ ጉዳይ ነው። ስለዚህ ማንም አይደለም። ስለዚህ በክርስቶስ ኢየሱስ ካለ ግን ሰውየው ወደ እረፍት ሄደዋል ይባላል። ይሄ ልናርም ይገባናል። በተለይ ሰባኪያን፣ በተለይ ዘማሪያን፣ በተለይ ደግሞ የአገር መሪ የተባልን የተፈለገ ባለስልጣን ብትሉ እና ነፍስ ይማር አይባልም። በቃ እግዚአብሔር ቤተሰቦቹን ያጽናኑ፣ እግዚአብሔር ያጽናናቸው ይባላል። እንደዚህ ነው የሚባለው እንጂ ከመጽሐፍ ቅዱስ ውጪ ሂደን የምናወራው ነገር ለሰዎች አንጠቅምም፣ እኛም ትክክለኞች አይደለም። እግዚአብሔርም ይታዘበናል፣ ይገርመዋል። እና ክርስቶስ እኮ ያላቸው ናቸው ወደ ዘላለም መንግስት ወይም ደግሞ ህያዋን የሚሰበሰቡበት መሄድ። ጌታ የሌለው ወደ ሙታን ዓለም ነው የሚሄደው። መጽሐፉ ነው እንደዛ የሚለው። እኔ ጨክኜባቸው አይደለሁ። መጽሐፉ ነው እንደዛ የሚለው። መንገድ፣ እውነት፣ ህይወት እኔ ነኝ። ያለ እኔ ማንም ወደ አብ የሚመጣ የለም። ክርስቶስ ያለው ይገባል፣ ክርስቶስ የሌለው አይገባም። በቃ መጽሐፍ ቅዱሳችን ይህን በደንብ ነው ያስረግጠን። እና ይሄን አንደኛ ታገኛላችሁ። በየት ነው የምታገኙ? መዳን በማንም የለም። እንድንበዘን ከሰማይ በታች ሌላ ስም የለም። ማን? ክርስቶስ ኢየሱስ። ሐዋርያ ሥራ ምዕራፍ 4 12 እንደገና ደግሞ ዮሐንስ ወንጌል ምዕራፍ 14 6 ላይ እንደገና ደግሞ በእርሱ የሚያምን የዘላለም ህይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንደኛ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዷል፣ እኔን ወዷል፣ አንተ ወዷል። ብታምን ትድናል፣ ባታምን ይፈረድብሃል። መጽሐፉ እንደዛ ይላል። እና ይህን ደግሞ ዮሐንስ ወንጌል ምዕራፍ 3 16 ላይ እንደገና ደግሞ በእርሱ የሚያምን ህይወት አለዋ፣ በእርሱ የሚያምን ይፈረድበታል፣ አሁኑኑ ተፈርዶበታል ብሎ ይናገራል። ምዕራፍ 3 ከቁጥር 16 እስከ 18 ተመልከቱ። ሰው ክርስቶስ ከሌለው አሁኑኑ ጀስት ና እና ክርስቶስ ኢየሱስ የሌለው ሁሉ መጨረሻ አይደለም የሚፈረድ ነው፣ አሁን ነው የሚፈረደው። ጌታ የሌለው ሁሉ ተፈርዶበታል የሚል ተጽፎበታል ከጀርባው ላይ። ጌታ ያለው ደግሞ ድኗል የሚል ደግሞ መላእክቱ ደግሞ ይመሰክራሉ። ጌታ ይባረክ። ይሄ ግልጽ ያለ እውነተኛ ወንጌል። ኢየሱስ ጌታ ነው። አብረን ጸልይ። መንፈስ ቅዱስ ሆይ እናመሰግናለን። ታንክ ዩ ፎር ታይም ዚስ ታይም ስለሰጠን ታይም ጊዜ ተመስገን። ይሄ ጊዜ ባይኖር ይሄን አንሰማም። ይሄን አዳማጮቼ ሰምተው ለሕይወት ይሆንላቸው አምነው እንዲድኑ ጸለይኩ። ዛሬም ምንሰማ የምታስተምረን ቃል ደግሞ እግዚአብሔር ለሕይወት ይሆንልን። እናመሰግናለን። ወንድሞች እህቶቼን ባርክ። ጂሰስ ኔም አሜን። የኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ ቃሉ የሚናገረው ተዘጋጁ የሚለው ተዘጋጅ፣ ዩ ሃቭ ቱ ቢ ሬዲ። መጽሐፍ ቅዱስ ሲናገር የሰው ልጅ በማታስቡበት ሰዓት ይመጣልና ሁልጊዜ ምን ሆኖ የተዘጋጃችሁ ሆኖ ይላል። መቼ የሚመጣው አናቅም። ቀኑና ሰዓት ክርስቶስ ሲመጣ ማለት ንጥቀት ማለት ነው፣ ተሰውረ የምንሄድበት ጊዜ ስለማናቅ። ስለዚህ ሁልጊዜ የተዘጋጀ ህይወት ያስፈልገናል፣ ለዝግጅት ዝግጅት ህይወት። ስለዚህ ይናገራል መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። በሉቃስ ምዕራፍ 2 ላይ ምዕራፍ 3 ከቁጥር 1 እስከ 6 ላይ ተራራው ዝቅ ይበል ስጋ ለባሽ ሁሉ ያየዋል ብሎ ይናገራል። ይሄ የሚናገረው ማን ነው? አጥማቂ ዮሐንስ ነው። ኢየሱስ ክርስቶስ ወደዚህ ዓለም እንደሚመጣና እንደገና ሰዎችም ሁሉ እሱን እንዲያምኑ ይሄ አስቀድሞ ጥርጊያ መንገድ የከፈተ ሰው ነው። 30 ዓመት ዝግጅት ነበረው በበረሃ ላይ በምድረ በዳ ላይ ዮሐንስ መጥምቁ። እንዲያውም ጌታ ኢየሱስ ክርስቶስ ስለዚህ አጥማቂ ሲናገር ዋጋ እንደከፈለ ይናገራል። ዋጋ ከፍሏል። ዋጋ ከፍሎ ለስድስት ወሩ አገልግሎት ወገኖቼ ወይ 30 ዓመት ዝግጅት ነበረው። ስለዚህ ተዘጋጀና መጨረሻ እነሆ ተራራው ዝቅ ይበል ጠማማው ይቃና ስርጓጉጣው ሜዳ ይሆን ብሎ ለኢየሱስ ክርስቶስ መንገዱን ሲጠርግ እንመለከታለን። እና ምን ይሆን አለ? እነሆ ስጋ ለባሽ ሁሉ ምን ይሆን ያየዋል፣ ክብሩን ያየዋል። የማንን ክብር? የእግዚአብሔርን ክብር። ማን ነው? ክርስቶስ። ክርስቶስ ነው የኛ ክብር። ክርስቶስ ነው የእግዚአብሔር ክብር። ክርስቶስ ነው ሰዎች ማግኘት ያለባቸው። ስለዚህ የምን ተራራ ነው የሚያውን? ናቹራል ተራራ አይደለም። የሰው ተራራ፣ የሰው ኮረብታ፣ የሰው አለማመን፣ የሰው ጠማማነት፣ የሰው ክፋት፣ የሰው ሃይማኖት፣ እሱን አስወግዶ እግዚአብሔር በክርስቶስ ኢየሱስ በማመን ህይወት ነው የሰጠን። እግዚአብሔር ሃይማኖት አለ ክርስትና ሰጥቶናል፣ ግን ህይወት ነው የሰጠን። እኔ መጣሁት ህይወት ልሰጣችሁና እንዲበዛላችሁ መጣሁ አለ ጌታ ኢየሱስ ምዕራፍ 10 10 ላይ ሲናገር ዮሐንስ ወንጌል ላይ። የጌታ ስም የተባረክ። ስለዚህ ይሄ በኤልያስ መንፈስ የተነሳ የእግዚአብሔር አገልጋይ መጥምቁ ዮሐንስ ማለት ነው። እሱ ምን አለ? የአባቶችን ልብ ወደ ልጆች፣ የልጆችን ልብ ደግሞ ወደ አባቶች ይመልሳል አለ እግዚአብሔር ነው የተናገረው። ስለዚህ ይሄ ሰው እያዘጋጀ የእስራኤልን ሰዎች ያጠምቃቸው ነበር፣ ለንስሐ ያዘጋጃቸው ነበረ። የት? ዮርዳኖስ። ዮርዳኖስ ወንዝ ላይ ያጠምቅ ነበረ። ስለዚህ አብ የላከኝ እነሆ እሱ በመንፈስ ቅዱስ ያጠምቃል። እሱ ሲያጠምቅ እነሆ እሱ
በመንፈስ ቅዱስ ያጠምቃል። አንተ በውሃ ታጠምቃለህ፣ እሱ በመንፈስ ቅዱስ ያጠምቃል ብሎኛል። ስለዚህ እናንተ ደግሞ ለንስሐ እድል ስጡ፣ ልባችሁን ክፈቱ፣ ተዘጋጁ አላቸው። እናንተ የማታውቁት አጠገባቸው ቆመዋል ብሎ ስለ ጌታ ኢየሱስ ክርስቶስ ሲናገር እንመለከታለን። በዛ ሰርቪሱ ታዲያ ጌታ ኢየሱስ ክርስቶስ የሚገርማችሁ ልክ እንደ ሰው ልጆች ሊጠመቅ መጣ። ሊጠመቅ የመጣው ኃጢአት ሰርቶ አይደለም፣ ነገር ግን የጽድቅን ስራ እንፈጽም ዘንድ ይገባኛል ብሎ ጌታ ኢየሱስ ክርስቶስ ይሄን ስላለ ኃጢአተኛ ኃጢአት የሰራ ሰው ነው ዳግመኛ መወለድና መጠመቅ ያለበት። መጽሐፍ ሲናገር እነሆ ምን ብሎ ይናገራል? ያመነ እነሆ የተጠመቀ ይድናል ይላል፣ ያላመነ ግን ይፈረድበታል ብሎ ይናገራል። ማርቆስ 16:16 ላይ ይሄን ይናገራል። እንደገና ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ሁሉ ስበኩ። ለምን ያለ ሰባኪ ሰዎች ካልሰሙ ያለ ሰባኪ እንዴት ይድናሉ ይላል። ስለዚህ ሰዎች ሲሰብኩ ሰዎች ያምናሉ፣ ሰዎች ሲያምኑ ይድናሉ። ጌታ ይመስገን። ስለዚህ ከሰበካቸው በኋላ ንስሐ ግቡ አላቸው። ጌታ ኢየሱስ ክርስቶስ በቃ ሊመጣ ስላለው ክብር፣ ስለዚህ እሱ ስለሚመጣ፣ ስለዚህ ህይወታችሁን ለጌታ ስጡ አላቸው። ከዛ በኋላ አንዳንዶች ፈሪሳውያን ነበሩና ፈሪሳውያን ሰዱቃውያን ነበሩና ከሚመጣ ቁጣ እንድትድኑ ማን አመለከታችሁ ወደ እኔ? ማን ነው የነገራችሁ? አሁን ግን ለንስሐ ፍሬ አፍሩ። አሁን ለንስሐ ፍሬ የማታፈሩ ከሆነ ግን ምሳር በዛፎቿ ስር ተቀምጧል፣ ማያፈራ ዛፍ ሁሉ ምን ይሆናል? ይቆረጣል። ምን ማለት ነው? ንስሐ እንድንገባ በንስሐ ደግሞ ፍሬ እንድናደርግ፣ በቃ ወደዛ ኃጢአት እንድንመለስ አይፈልግም። እግዚአብሔር ሰዎችን እንድንጠላ አይፈቅድም። እግዚአብሔር ትዕቢት እንድናደርግ አይፈልግም። እግዚአብሔር የድፍረት ኃጢአት እንድናደርግ አይፈልግም። እግዚአብሔር ጻድቅ ነው፣ ጽድቅን የሚያደርገውን ይወደዋል። የጌታ ስም የተባረከ። ስለዚህ ለዚህ ዝግጅት ወገኖች ወይ ክብሩን ለማየት የሚያስፈልገን ሶስት ፖይንት ተናግሬ ዛሬ እንጨርሳለን። የጌታ ስም የተባረከ። ስለዚህ እነዚህ እስራኤላውያኖች ወደ ክርስቶስ ኢየሱስ እንዲመጡ ይሄ አስቀድሞ አዘጋጅቷቸው ስለነበረ ኢየሱስ ክርስቶስ ሲመጣ እነሆ በመንፈስ ቅዱስ የሚያጠምቀው ይመጣል ብሏቸው ነበርና ልክ ከጉባኤ መካከል እየመጣ ጌታ ኢየሱስ ክርስቶስን እነሆ በመንፈስ አየው፣ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይሄው አላቸው። ዋ ሁሉም ወደ እሱ አቴንሽን ወሰዱ። ከዛ በኋላ ጌታ ኢየሱስ ክርስቶስ መጣና እኔ ልጠመቅ ነኝ በአንተ ስራ አሉ። ኖ ጌታ ወይ አንተ አጥምቀኝ እንጂ እንዴት አንተ እኔ አጠምቃለሁ? ኖ ይሄ ጽድቅ ልንፈጽም ይገባናል ብሎ ከዛ በኋላ ተጠመቀ። የሚገርም ነው። ሲጠመቅ ሰማይ ተከፈተ። ሃሌሉያ! ሰማያት ተከፈተና እግዚአብሔር አብ እነሆ የምወደው ልጄ እርሱ ነውና እርሱን ስሙት የሚል ከሰማይ ድምፅ መጣ። ዋው! እግዚአብሔር አብ እግዚአብሔር ወልድ ስጋ ለብሶ እዚህ ይጠመቃል። እግዚአብሔር መንፈስ ቅዱስ ደግሞ በርግብ አምሳል ደግሞ ከሰማይ መጥቶ በጌታ በኢየሱስ ክርስቶስ እነሆ በእንትኑ ላይ ተቀመጠበት። የእግዚአብሔር መንፈስ ወገኖች ወይ መጽሐፍ ቅዱሳችን ምን ብሎ ይናገራል? እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። እሱ መልካም እያደረገ በዲያብሎስ የታሰሩትን እየፈተ ዞረ። እግዚአብሔር ከማን ጋር ነበር? ከእርሱ ጋር ነበረ። ኦ እግዚአብሔር የቀባው መቼ ነው ብትል በዛን ጊዜ መሲሁ ተቀባ። ሃሌሉያ! መሲህ ማለት የተቀባ ማለት ነው። ተቀባ፣ አሁን ተለየ። እግዚአብሔር ስሙ ይባል። መንፈስ ቅዱስ ተሞላ። ክብር ለኢየሱስ። ከዛ በኋላ ወደ ምድረ በዳ ይፈተን ዘንድ ወደ ምድረ በዳ ሄደ። ከአርባ ቀን በኋላ አርባ ቀንና አርባ ሌሊት አልበላም። ከዛ በኋላ ዲያብሎስን አሸንፎት እነሆ በክብር መጣ። በእግዚአብሔር መንፈስ ኃይል ስለመጣ ወደ ናዝሬት መጣ። ከዛ ወደ ገሊላ መጣ። ከዛ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ሰብክ ዘንድ እግዚአብሔር ቀብቶኛል የሚለውን የትንቢተ ኢሳያስ ምዕራፍ 61 ከቁጥር 1 እስከ 3 ያለውን ትንቢት ይፈጸማል ብሎ አነበበውና ከዛ በኋላ ይሄ ቃል በጆሮአችሁ ተፈጸማለ። ኦ እኔ መጣሁት እነሆ ምን ለማድረግ ነው? ሐዘንተኞች ለማጽናናት ነው፣ በለቅሶ ፋንታ የደስታ ዘይት ኦ ሃሌሉያ፣ በለቅሶ ፋንታ በሐዘን መንፈስ የምስጋና መጎናጸፊያ እሰጣቸው ዘንድ እነሆ የጽድቅ ዛፎች ይባሉ ዘንድ እነሆ አልቃሾች የጽዮን አልቃሾች ይባሉ ዘንድ ኦ ሃሌሉያ፣ ለደካማው ጉልበት ሊሰጠው ለታመመው ሊፈውሰው ኢየሱስ ክርስቶስ የብዙዎችን ዓይን ሊያበራ ሞታን ሕይወት ሊሰጥ እነሆ የጌታን ኢየሱስ ደግሞ መምጣት ደግሞ እነሆ ሊናገር ጌታ ኢየሱስ ክርስቶስ ልኮኛል አባቴ ብሎ በዛን ቀን ያን ቃል ሲፈጸም እንመለከታለን። ጌታ ከተቀባ በኋላ ወገኖች 3 ዓመት ተኩል ጌታ ኢየሱስ በመላው እስራኤል ያሉትን ሁሉ ነጻ አወጣቸው። ወንጌል ሰበከ፣ ለፍጥረት ሁሉ ወንጌል ሰብኮ ጌታን አገልግሎ የደህንነቱን ስራ ፈጽሞልን ሞተልን፣ ስለ ኃጢአታችን ተቀበረ፣ በሶስተኛው ቀን መጽሐፍ እንደሚል ተነሳ፣ ከዛም ደግሞ ወደ ሰማያት አረገው። ዛሬ በአፍቀኝ ተቀምጦ እየማለደ ይገኛል። ኢየሱስ ክርስቶስ ያድናል።
በኃጢአት ነው በስሙ ለሚያምኑ ሁሉ የኃጢአት ስርየት ያገኙ ዘንድ ዛሬ ኢየሱስ ክርስቶስ ከሙታን ተነስተው ዛሬ ሕያው ሆኖ በመካከላችን በመንፈስ አለ። ጌታ ኢየሱስ በክብር ይገለጣል፣ እኛም ከሱ ጋር በክብር እንገለጣለን። ስለዚህ ይህን ክብር ለማግኘት ወገኖቼ ወይ ኢየሱስ ክርስቶስ ሲመጣ ወገኖቼ ወይ የክብር ተካፋይ እንድንሆን ካሁኑ እንድንዘጋጅ እግዚአብሔር ይፈልጋል። አንደኛ የሕይወት ዝግጅት ይፈልጋል፣ ሁለተኛ ደግሞ ልናገለግለው እግዚአብሔር ጠርቶናል። ስናገለግለው ደግሞ በመንፈስ ቅዱስና በኃይል ተጠምቀን ነው። ስለዚህ ሰዎችን ሁሉ ወደ እግዚአብሔር መንግስት ለማምጣት ዝግጅት ከኛ ይጠበቃል። ምን አይነት ክብር ለማየት የእግዚአብሔርን ክብር በሕይወታችን እንዲሰራ ካስፈለገ ሶስት ፖይንት እሷን ተናግሬ ጨርሳለሁ። አንደኛ በንጽህና ሕይወት መመላለስ። ምን አይነት ንጽህና ያስፈልገናል? ሰው ንጹህ አይደለም ወይ? ንጹህ አይደለም። ሰው በክርስቶስ ኢየሱስ ደም መታጠብ አለበት። ሰው በእግዚአብሔር ውሃ መታጠብ አለበት። ውሃው ያጥበናል። መጽሐፍ ቅዱሳችን በዘሌዋውያን መጽሐፍ ላይ ስትመለከቱ የመንጻት መጽሐፍ ነው። ምን ማለት ነው? እነሆ ከኃጢአት ደግሞ ይቀባለዋል። ጌታ ይመስገን። ምን ማለት ነው? የመንጻት ስርዓት ነበር ያነ። ያ ማለት ዛሬ ወገኖቼ ውሃ የምንታጠበው ሻር የምንወስደው ሁሉ ያነጻናል ማለት አይደለም። አይደለም፣ አይደለም። እሱ ሳይሆን የእግዚአብሔር ቃል በምንሰማበት ጊዜ ሁልጊዜ እንነጻለን። ምናችን ነው የሚነጻው? መንፈሳችን ይነጻል፣ ነፍሳችን ይነጻል፣ ስጋችን ይነጻል። የሚያረክሰው ነገር በምድር ላይ የምናየው የምንሰማው ነገር ያረክሰዋል ሰው። ስለዚህ ነው ጌታ ኢየሱስ ክርስቶስ ለመምጣት እንድትዘጋጁ አለ ሐዋርያ ጳውሎስ ሲናገር ለተሰሎንቄ ምዕራፍ 5 ከቁጥር 22 ላይ ሲናገር፣ እነሆ መንፈስ ነፍስ ስጋቸው ለክርስቶስ ኢየሱስ ቀን ተዘጋጅተው ተጠብቀው ይጠበቁ ይላል። ይቀደሱ ማለት ነው፣ ይለዩ ይላል። መንፈሳችሁ ነፍስ ስጋቸው ይለዩ ወይም ይቀደሱ ብሎ ይናገር። ይህን ጻ ማለት ነው። በምን በውሃ ነው የሚታጠበው? በምን አይነት ውሃ? በእግዚአብሔር ቃል። ክብር ለኢየሱስ ይሁን። ምን አይነት ነው የእግዚአብሔር ቃል? ክብር ለጌታ። የእግዚአብሔር ቃል ያነጻል። ስናነበው የእግዚአብሔር ቃል ያነጻናል፣ ያጥበናል። እንዴት አወቅ ብትለይ፣ ይኸውልህ ምዕራፍ 15 ላይ ዮሐንስ ወንጌል ቁጥር 3 ላይ ሄድልና አንብብልኝ፣ ወይም ደግሞ እናነበዋለን። የጌታ ስም የተባረከ። ስም አይደለም አውራ፣ ወይም ከኪሴ አይደለም አውራ። ኢየሱስ ክርስቶስ ያድናል። ስለዚህ ወገኖች የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ጤና ይሰጣቸዋል። የእግዚአብሔር ቃል ይፈውሳቸዋል። የእግዚአብሔር ቃሉን ላከ ፈወሰ። ቃሉን ላከ ይቀድሳል። ቃሉን ላከ ያነጻል። የጌታ ስም የተባረከ። ምዕራፍ 15 ቁጥር 3 ላይ እነሆ እናንተ ስለነገርኳችሁ ቃል አሁን ምንድናችሁ? ንጹሐን ናቸው። ዋው! ኢየሱስ ክርስቶስ የሚናገረው ከአፉ የሚወጣው የእግዚአብሔር ቃል የጽድቅ ቃል ነው፣ የህይወት ቃል ነው። ስለዚህ ሰዎች መንፈሳቸው፣ ነፍሳቸው፣ ስጋቸው እንኳ ሳይቀር ይነጻሉ። ጌታ ይመስገን። ንጹሐን ናችሁ። ኦ ጌታ ይባር። ሁልጊዜ ንጽህና ይፈልጋል። በተፈጥሮ ዓለም እንደዚህ ንጽህና ያስፈልጋል። ካልነጻን ወደ ሰዎች መቅረብ አንችልም። ካልነጻን ወደምንፈልገው ስራ ቦታ አንሄድም፣ ወደ ትምህርት ቤት አንሄድም፣ ወደ ተለያየ ቦታ አንቀሳቀስም። በእግዚአብሔር ዓለም በእግዚአብሔር ፈቃድ ለመመላለስ ለማገልገል ወገኖቼ ንጽህና አስፈላጊ ነው። ለምን? ንጽህና የሚነጹ ሰዎች ወገኖቼ ወይ የተቀደሱ ሰዎች ናቸው፣ የተለዩ ሰዎች ናቸው። ለዛ ነው መጽሐፍ ቅዱሳችን ሲናገር ማቴዎስ 5:8 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። ልባቸው ንጹህ የሆኑ ሰዎች፣ መንፈሳቸው፣ ነፍሳቸው የተቀደሰ ሰዎች እግዚአብሔርን ያዩታል። ንጹህ ናቸው፣ ያዩታል። መጽሐፍ በመክብብ 9:8 ላይ ልብስ ነጭ ይሁን ቅባት ከራስ ላይ አይታጣ ይላል። ለምንድን ነው? ሁሌ ንጽህና ያስፈልጋል። ልብሳችን ማለት የለበስ ነው መንፈሳችን። ለብሳችሁታል፣ ክርስቶስን ለብሳችሁታል፣ እንዳያድፍ። ሃሌሉያ! የጽድቅ ልብስ ለብሰናል፣ ክርስቶስን ለብሰናል። ስለዚህ ሁል ጊዜ በእግዚአብሔር ቃል በእግዚአብሔር መንፈስ መቀደስ አለበት፣ መታጠብ አለበት በእግዚአብሔር ቃል። የጌታ ስም የሚጠራ ደግሞ ከአመፅ ሁሉ ይራቅ ይላል። እንዳንረክስ፣ ከአመፀኞች ሁሉ እንድንረቅ፣ ከአመፃ ንግግር፣ ከአመፃ ሀሳብ፣ ከአመፃ ወሬ ሁሉ እንድንርቅ ሁለተኛ ጢሞቲ ምዕራፍ 2:19 ላይ ይናገራል። እንደገና ራስን በንጽህና ጠብቅ ብሎ ይናገራል። አንደኛ ጢሞቴዎስ ምዕራፍ 5:22 ላይ ሁል ጊዜ እንድንነጻ እግዚአብሔር ለመፈለገ ክብሩ ማደሪያ እንድንሆንለት። ሁለተኛው እንደገና ደግሞ ቅን መሆን ወይም ደግሞ ቅን ሰው መሆን። ቅን ሰው ወገኖቼ ወይ ቅን ሰው ቅንነት ፊቱን ታየዋለህ ስለሚል መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። መጽሐፍ ቅዱሳችን በመዝሙረ ዳዊት ላይ ምን ብሎ ይናገራል ወገኖቼ ወይ የእግዚአብሔር ቃል 11 በመዝሙረ ዳዊት ምዕራፍ 11 ቁጥር 7 ላይ እነሆ ቅንነት ፊቱን ታየዋለች ይላል። ወገኖቼ በቅንነት የሚመላለስ እግዚአብሔርን ያያል። በቅንነት ስንመላለስ ክብሩን እናያለን። ስለ ናትናኤል ጌታ ኢየሱስ ምን አለ? ተንኮል የሌለበት ሰው እነሆ ቅን ሰው፣ እነሆ ታማኝ ሰው፣ እውነተኛ ሰው እነሆ አለ። ስንት ሰው አለ ተንኮል የሌለበት? በሙሉ ተንኮለኞች ናቸው። አንድ ግን ተንኮል የለም፣ ቅን ሰው። ወገኖች ለቅኖች ጌታ ይገለጣል፣ ለቅኖች መልካም ይሆናል። ጌታ ኢየሱስን አየው። ጌታ ኢየሱስ ክርስቶስን አየው። ክብሩን አየው። የእግዚአብሔርን ክብር አየው። ኦ ሃሌሉያ! የት ታገኛለህ? በለስ ሳይጠራ ማለት ፊልጶስ ሳይጠራ እነሆ ከበለስ በታች አየው። ኦ አንተ ጌታዬና አምላኬ ነህ። ኦ በዚህ ብቻ ነው ትደነቀዋል። እነሆ የሰው ልጅ ሰማያት ተከፍቶ የሰው ልጅ በቅዱሳን መላእክት ታጅቦ ሲመጣ ክብሬን ታያለህ። ኦ ጌታ ይመስገን። ስለዚህ ቅኖች ወገኖቼ ወይ ለዚህ ነው ለቅንነት ነው የተጠራ ነው። እነሆ ቅን እንድንሆን ወገኖች የዋህና ትሑታን እንድንሆን ኢየሱስ ምን አለ? እኔ የዋህና ትሑት ሰው ነኝ አለ። እነሆ
ነፍሳችሁ ረፍት ታገኙ ዘንድ ከኔ ተማሩ ይላል። ስንማር ከጌታ ኢየሱስ ሁልጊዜ ትሁታን እንሆናለን፣ ቅኖች እንሆናለን። የጌታ ስም ይባረክ። ሶስተኛ የመጨረሻ የጽድቅ ሰው ወይም ደግሞ ጽድቅ እንድናደርግ እግዚአብሔር ፈልጓል። ምክንያቱም ዳዊት ሲናገር በጽድቅ ፊትን አያለሁ ክብርን ሳይ ጠግባለሁ ብሎ ይናገራል 17:15 ላይ እነሆ በጽድቅ ፊትን አያለሁ። ጽድቅ ወገኖቼ በጽድቅ ስንኖር በእውነት ስንኖር እግዚአብሔር ወገኖቼ እነሆ ክብሩን እናያለን። ጌታ ሁልጊዜ አይዋለው አለ ዳዊት። በቀኘ ነውና አልታወቅም። ስለዚህ ልቤን ደሳለው ልሳኔ ሐሴት አደርጋል። የህይወትን መንገድ አሳየኝ ኦ በቀንነት በጽድቅ ስለመሄድ እግዚአብሔርን ክብሩን አሳየው። መዝሙረ ዳዊት 16:8-11 ላይ ከፊት ጋር ደስታን አጠገብከኝ በቀኘ የዘላለም ፍስሐ አለኝ። እነሆ ከፊት ጋር ደስታን አጠገብከኝ። ጌታን ስላየ በፊት ደስታን አጠገብከኝ። ኦ በቀኘ የዘላለም ፍስሐ አለ። ሙሉ ደስታ አለኝ። ሙሉ ሐሴት አለኝ። ኦ እንደዚህ አይነት የተዘጋጀ ሰው ነው። ስለዚህ ፈቃዱን የሚያደርግ ሁሉ ክብሩን ያያል። ለዚህ ነው ተዘጋጅቶ ስለነበረ ክብሩ መጣ። የጌታ ስም የተባረከ ነው። ክብሩ ወገኖቼ ሆይ ተዘጋጅተን ከሆነ ክብሩን ያያል። ሳንዘጋጅ ግን ክብሩን ማየት አንችልም። ጌታ ኢየሱስ ክርስቶስ ወደ መቅደሱ ድንገት ሲመጣ የምትወዱት ጌታ ድንገት ወደ መቅደሱ ይመጣል ብሎ እግዚአብሔር ተናገረ በሚልኪያስ ምዕራፍ 3 ላይ ከቁጥር 1 እስከ 3 ላይ። ግን ሁሉም በሬ ነጋዴ ቤት አደረጉት፣ የእግዚአብሔርን ቤት የንግድ ቤት አደረጉት እና ከብቶችን አመጡበት፣ ገንዘብ ኤክስቼንጅ ያደረጉበት ጀመረ፣ እርግቦችን ሸጡበት። ጌታ አድርጎት አቅም ጅራፍ ሰርቶ አባረራቸው። እግዚአብሔር ይሄ አባቴ ቤት እኮ ነው፣ የጸሎት ቤት ነው እኮ ይሄ፣ አድርጎት ማቀው ይሄን አደረገ አባረራቸው ይላል። ወገኖች ተዘጋጅተን እንድንገኝ እግዚአብሔር ይርዳን። ካልተዘጋጀን ግን እንደዚህ ይቆጣናል፣ እንደዚህ ይሰማዋል፣ በጣም ልቡ ይሰበራል። ጌታ ዛሬ የተዘጋጀ ህይወት የተዘጋጀ አገልግሎት እንዲኖረን ሁል ጊዜ ክብሩን ለማየት ወገኖቼ ዝግጅት ያስፈልጋል። እግዚአብሔር በምድራችን ሆነ በአንተ በአንቺ ህይወት እግዚአብሔር በህይወታችን ባለንበት ምድር ታላቅ ሪቫይቫል ሊመጣ ካስፈለገ ፓስተሮች፣ መሪዎች፣ ህዝቦች መዘጋጀት አለብን። ከአካሉ መዘጋጀት አለ። እኔም አንተም እነ አንቺም አዳማጬ እነ አዳማጮቼ እህቶቼ ወንድሞቼ በእግዚአብሔር ፊት እነ እነግራቸዋለሁ እንድንዘጋጅ እግዚአብሔር ይፈል። ታላቅ ክብር ይጠብቀናል ከፊታችን። ያ የሚያገኙ ያንን ክብር የሚቀበሉ የተዘጋጁ ብቻ ናቸው። የህይወት ዝግጅት እጅግ አስፈላጊ ነው። የአገልግሎት ዝግጅት እጅግ አስፈላጊ ነው። ስንዘጋጅ እግዚአብሔር በተዘጋጀ ነው መጠን ክብሩ በእኛ ላይ ይመጣል። የጌታ ስም የተባረከ ይሁን። እግዚአብሔር ከእናንተ ጋር ይሁን። ሰላሙን ይስጣችሁ ያብዛችሁ። እግዚአብሔር ከእናንተ ጋር ሆኖ ያበረታችሁ። በሰላም ተባረኩ። በጌታ በኢየሱስ ስም ባረኳችሁ። ህዝቡም ይላል አሜን። ጌታ ይባርካችሁ። ሰላሙን ባህል